አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቪዚታ በሻይ ቻናል ቤተሰቦች እንዴት ናችሁ? እንዴት ከርማችኋል? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እነሆ ዛሬ ደግሞ ጉዞ አድርገን አዲስም ዛሬም ያው እንደተለመደው ዛሬም ጉዞ ላይ ነን። ዛሬ ደግሞ የማስቀኛችሁ ሌላ ቦታ የሆነ ማለት ነው ሎጎ ሀይቅ የሚገኘው። እስኪ ዛሬ ሎጎ ሀይቅ ዳር እንደምትመስል አብረን ዞር ዞር እያልን እንቀኛለን ማለት ነው። እንደማንኛውም ቪዲዮውን ላይክ እያደረጋችሁ ጀምሩት እስከ መጨረሻው ድረስ ቪዲዮን ተመልከቱ። አዳዲስ የሆናችሁ ሰብስክራይብ እያደረግን ቤተሰብ እንሁን። ሁሌም እንጓዛለን። ሁሌም የሀገራችንን ውብ ገጽታና ትዝታ አብረን የምንቃኝ ይሆናል። ሎጎ ሀይቅ ዳር የገበታ ለትውልድ የሚባለው ፕሮጀክት በዚህ መልኩ እየለማ ይገኛል። የሀይቁ ገጽታ ሊቀየር የሚችል ይሄ የሀይቅ ዳር መግቢያ ነው ማለት ነው። ይሄ እንግዲህ እንደምታዩት ባጃጆች እስከዚህ ባህሩ ጫፍ ድረስ ይመጣሉ ማለት ነው። የምታዩት ነው የወደፊቱ ፕሮጀክት። በዚህ መልኩ የተሰራ ነው። እንግዲህ ሲያልቅ ነው ሁሉም ነገር የምናየው። ሲያልቅ ምን አይነት ውብ ገጽታ ሊኖረው እንደሚችል ሁላችንም አብረን የምናየው ይሆናል። አሁን ላይ ግን ያው በስራ ላይ ነው የሚገኘው። ወደፊት ትልቅ ተስፋ ነው። ትልቅ የሀይቅ ውበት ይሆናል ተብሎ ይጠበቃል ማለት ነው። ያኔም ጊዜው ሲደርስ እንግዲህ አብረን የምንጎበኘው ይህ ይሆናል። እዚህ ጋር እንደምታዩቸው ጀልባዎች አሉ። በሀገራችን አሉ ከሚባሉ ምርጡ እና ንጹህ ሀይቆች መካከል የሎጎ ሀይቅ ነው ማለት ነው። ማዶ ላይ የምታዩት የሀይቅ ገዳማት ነው የሚገኘው። ዙሪያውን በደን የተሸፈነ ነው ሀይቁ። ከገዳማቱን በስተጀርባ በጣም እንግዲህ ብዙ ስኩዌር ኪሎ ሜትርን የሚሸፍን ነው እንደምታዩት። ምንም አይደለህ፣ ምንም አያመጣም። ስንት ነው? ወይ ነው ማሪ የምትፈልገው ነገር ማለት ነው። የት ስንት ብር? ተተገኘ ግዛው እንጂማ አጠቃቀሙ ሀይቅ ላይ የተዝናና ነው ማለት ነው። ማዶ ላይ ደርሰን እንመጣለን።
ለማንኛውም በጣም ደስ ይላል። እስካሁን የቀሩት ተቆና ነበር። እናንተ መጥታችሁ ስትዝናኑ ብቻ ነው ስሜት የሚገባችሁ ማለት ነው። በጣም ደስ ይላል። ውሃውን አልደረስኩበትም። በጣም ጀርባው ትንሽ ከፍ ያለ ነው ማለት ነው። እንደምታዩት ና ውሃ እንደገበን እነዚህ መፈረሻዎች፣ መቃሚያዎች እና ቁጭ ብሎ ሰዎች የሚዝናኑባቸው ቦታዎች ናቸው። እጽዋቶች የተሰሩ ገዳማቱን ድረስ በዛ አካባቢ የሚዘጋጁት ዘማርካቸው አሁን የጓደኞች እየቃሙ ነው ምናምን ወደ ግና ያደርገዋል። አንተን ነው ደህና ያደረኩት እኮ አለ አመሰግናለሁ። ኋላ ደግሞ ሰው ሲመጣ ውስጥ ሻለሽ
የጀልባ ሽርሽር ጉዟችን ይሄንን ይመስል ነበረ። ወተን ደግሞ ሀይቁ ዳርቻ ዞር ዞር እያለን የሀይቅን ገጽታ አብራችሁን ቆዩ።